እና የዩናይትድ ጨዋታ በጣም ትልቅ ጨዋታ ነው እንግዲህ ስለነሱ ጨዋታዎች እናሳለን ግን አስቀድሞ ዛሬ ሊቨርፑል ከቼልሲ በመሳሳት ጨዋታ ቀን 9:30 አስቀድሞ የሚጫወቱት ክለቦች እነሱ ናቸው በአንፊልድ ነው ጨዋታ የሚደረገው ለሁለቱም ክለቦች በጣም አስፈላጊ ጨዋታ ነው የውጤት መንገዳቸውን ለመቀልበስ በጣም አስፈላጊ ጨዋታ ነው እርግጥ ነው ቼልሲ ባለፈው ሳምንት አሸንፏል ክሪስታል ፓላስን ግን ያም ቢሆን አሁንም ቢሆን ከሊቨርፑል በታች ነው ያለው በደረጃ ሰንጠረዡ እና ሁለቱም በፕሪሚየር ሊጉ በጣም እየታገሉ ያሉበት አመት ነው እና እናነሳለን እስኪ የሁለቱን ክለቦች ጨዋታ ከዚያ ውጪ ዛሬ ሌሎች የሚደረጉ ጨዋታዎች አሉ እነሱን ለአድማጮቻችን እንጠቁማለን የአርሰናል እና የዩናይትድን ጨዋታ በተወሰነ መልኩ ለማንሳት እንሞክራለን በጣሊያን ሴሪአ የሚደረጉ ጨዋታዎች አሉ የሳለርኒታና ከናፖሊ ዛሬ ከሚደረጉ ጨዋታዎች መካከል አንደኛው ነው በስፔን ላ ሊጋም እንደዚሁ የሚደረጉ ጨዋታዎች አሉ የጀርመን ቡንደስሊጋ ከአለም ዋንጫ መልስ ትላንትና ለመጀመሪያ ጊዜ ላይፕዚግ እና ባየር ሙኒክ ባደረጉት ጨዋታ ተጀምሯል እናነሳዋለን ውጤቱን እና ዛሬ የሚደረጉትን እንጠቁማለን ከዚያ ውጪ አዳሩን በጣም መነጋገሪያ የሆነው ዜና ዩቬንቱስ የ15 ነጥብ ቅጣት ተጥሎበታል በጣሊያን እግር ኳስ ፌዴሬሽን በብዙዎች ያልተጠበቀ ዜና ይመስለኛል እንግዲህ በጣሊያን ሻምፒዮን ለመሆን አይደለም የቻምፒዮንስ ሊግ ስፍራን ይዞ ለማጠናቀቅ ትግል ውስጥ እንዳለ ይታወቃል ዩቬንቱስ እና አሁን ደግሞ ይሄንን የሚያጨልም የቅጣት ዜና ተሰምቷል አስቀድሞ የክለቡ ባለስልጣናት በገዛ ፍቃዳቸው ሙሉ ቦርዱ ከሐላፊነቱ ተነስተው እንደነበረ እናስታውሳለን ግን እነሱ ኃላፊነታቸውን ቢለቁም የተደረገው ምርመራ ውጤት ይፋ ሆኗል እና ትላንትና ምሽት ላይ ሌሊት አካባቢ ነው ይሄ ቅጣት መተላለፉ ይፋ የተደረገው ነው የሊቨርፑል የማነው የዩቬንቱስ ሰዎች በጠቅላላው እንደነጋጤ ውስጥ ናቸው ተብሏል እና አስቀድሞ ከክለቡ ኃላፊነት የለቀቁ ሰዎች ጭምር በቅጣቱ ሰለባ ሆኗል ለምሳሌ ፓራቲቺ የቶተንሃም ስፖርቲንግ ዳይሬክተር ሆኖ እየሰሩ እንዳለ እናውቃለን ግን እሳቸውም በዚህኛው ቅሌት ውስጥ ነበሩ በሚል እንግዲህ ቅጣት ተጥሎባቸዋል ምናልባት አሁን ላይ የተጣለባቸው ቅጣት በጣሊያን እግር ኳስ ፌዴሬሽን ብቻ ስለሆነ በጣሊያን እንዳይሰሩ የሚያግር ነው የሚሆነው ግን ይሄ ቅጣት በአውሮፓ እግር ኳስ ማህበራት ህብረትና በፊፋም ጭምር ሊጸድቅ ይችላል እና በጣም እንግዲህ ብዙ ውዝግቦችን እያስነሳ ነው የሚገኘው አዳሩን የክለቡ ትልልቅ ባለስልጣናት ሳይቀሩ የተሳተፉበት ነው ዋነኛው የቅጣቱ መንስኤ ያልነበራቸውን ገቢ እንዳላቸው አድርገው አስመስለው አቀርበዋል የሚል ነው ከ2018 እስከ 2020 ብዙ ክለቦች በኮሮና ቫይረስ የከሰሩበት አመት እንደሆነ እናስታውሳለን በተለይ ከ2019 አንስቶ ዩቬንቱስ ኪሳራ እንደገጠመው ይፋ ያደርጋል ግን የኪሳራ መጠኑ እነሱ በሚሉት ልክ አይደለም አገኘናቸው የሚሏቸው ገቢዎች አሉ እነዚህ በሙሉ በሐሰት የተውጣጡ ናቸው ተብሏል ከዚያ ውጪ አንዳንድ የውጤት ማጭበርበር ጭምርም በዚህ ውስጥ ተካቷል ተብሏል እሱ እስኪ አሁን እንደውም በዝርዝሩ አልታየም ግን ይሄኛው የሚታይ ከሆነ ደግሞ በጣም የገዘፈ ሊሆን እንደሚችል እየተነገረ ነው የሚገኘው ለሁሉም እናነሳዋለን ሰፋ አድርገን ከዚያ ውጪ ዝውውሮች አሉ ትላንትና ትልልቅ ዝውውሮችን የሰማንበት እለት ነበር አንደኛው ዳኒ ኢንግስ ነው ወደ ካስቶን ቪላ ወደ ዌስትሃም መቀላቀሉ ይፋ ተደርጓል ሜምፊስ ዴፓይ ወደ አትሌቲኮ ማድሪድ ማምራቱ እዚያው በስፔን እነዚህ ትላንት ከተሰሙ ዜናዎች መካከል ነው የክሪስ ውድ ዝውውርም ወደ ኖቲንግሃም ፎረስት ብዙዎች የጠበቁት አይመስለኝም እና እሱም ትላንትና እንግዲህ ተረጋግጧል ኒውካስል ተተኪ ያስፈርማል ያስፈርምም የሚለው ነው ጥያቄ የሚሆነው ከዚያ ውጪ የሊያንድሮ ትሮሳርድ ዝውውር ወደ አርሰናል ያደረገው ዝውውር በጣም ትላንት ከተደረጉት ዝውውሮች መካከል ትልቁ እና ደግሞ ለአርሰናል ብዙ ዋጋ የሚያስገኝለት ተብሎ ከወዲሁ እየተነገረ ነው የሚገኘው ትላንት የተፈጸሙ ዝውውሮች ናቸው እነዚህ በጭምጭምታ ደረጃ እንግዲህ በሊቨርፑል የሮቤርቶ ፊርሚኖ ኮንትራት ማራዘም እንደሚፈልግ ባጭር ጊዜ እየተሰሙ ካሉ ወሬዎች መካከል ናቸው የሰማውንት በቼልሲ አዲስ ኮንትራት ሊቀርብለት እንደሆነ ሰምቷል ከዚያ ውጪ ንጋቱ ላይ ደግሞ ኖኒ ማዱዌኬ የቼልሲ ተጫዋች መሆኑ በይፋ ተረጋግጧል እስከ ምሽት ድረስ የተጫዋች ዝውውሩ ይጠናቀቃል በሚል የህክምና ምርመራ እያደረገ እንደሆነ መረጃዎች ሲወጡ ነበር እና ንጋት ላይ ይሄ ዝውውር መጠናቀቁ ይፋ ተደርጓል ቪክቶር ክርስቲያንሰን የተባለን ተጫዋች ሌስተር ሲቲ እንደዚሁ ማስፈረሙን ንጋት ላይ አስተውቋል እነዚህ ሁሉ ግሪግ ደግሞ በዝውውር ምንያቸው ጉዳዮች ናቸው የትላንትና ምሽት የሊግ ውጤቶችን እናንሳና ዛሬ ወደሚደረጉ ጨዋታዎች እናልፋለን በጀርመን ቡንደስሊጋ ትላንትና
كعالم وانجا بوهالا لمجمري جيزي ودى جواتا تملسوال يا مكفشة جواتا ونجري كعالم وانجا بوهالا درغوت باير مونيكنا عربي لابزيشناتشو بليغو عندنيا ناسوستنيا درجالي هونون هين جواتا درغوت عند لاند بوهنا جوات ات تتناقوال جواتا وشوبو موتينج لباير مونيكي باسكوطرال هالستنبرغ لابزيش جبياسكوطرة جواشنو باير مونيك تلانت ناتشابي لأيام بسلاس عمست نتبو تشاهونم بوندس ليگاوني يمرأي جنجل لأيبزيش تلانت نهين انجواتا أشنفو بيهون نورو بوندس ليگاوز كهولتن يا درجة كف مالتن يشل بات الدن لبرو جن يهينن الدل سايتاك عم بات كارتوال أهونم بيهون جن بوانج عفوك كروست انجدي كازيبو هالا بركت تيالو جواتا وش سلامي كان بوندس ليگاو يوانج عفوك كروست عال لبات جن تلانت نه بباير مونيك باكول انجدي بركت تيالو تيجواتوش بقودات مكنيات عال لبروم عندن يو ساديو ماني نو كالام وانجوجي بقودات مكنيات اندهونا من نو كالن عال نبرم كازيوجي جبت اباكي اتشو مانويل نوير اندازيو بقودات مكنيات كالن برو تيجواتوش مكاكلنو ناخي በውድድ ድራማቱ በሙሉ ማይመለስ ተጫዋች ነው በጉዳት ምክንያት ከፈረንሳይ ብሔራዊ ቡድን ጋር ባለማንጫ በገጠመው እና እነዚህ ሁሉ ተጫዋቾች አልነበሩም አንዳንድ ተጫዋቾች ደግሞ እንግዲህ መጠነኛ ጉዳት ያለባቸው እንደዚሁ ትናንት ያልተሰለፉ ተጫዋቾች አሉ ግን ጨዋታውን ባቻ ውጤት አጠናቋል በስፔን ላ ሊጋም ትላንት እንደዚሁ አንድ ጨዋታ ተደርጓል ማዮሪካ ከሴልታ ቪጎ ተጫውተው ማዮሪካ 1-0 በሆነ ውጤት አሸንፏል ሮድሪጌዝ የማሸነፊያን ግብ አስቆጥሯል ማዮሪካ በነበረበት የሊጉ ወገብ ላይ ትላንትና እንግዲህ ማሸነፉን ተከትሎ ጻንቶ ተቀምጧል የእንግሊዝ ፕሪሚየር ሊግ ጨዋታዎችን መልከት የ21ኛ ሳምንት መርሃ ግብሮች ከዛሬ ጀምሮ ይደረጋሉ አስቀድሞ ዛሬ እንግዲህ ትልቁ የሊጉ ጨዋታ ይደረጋል ሊቨርፑል ከቼልሲ ቀን 9 ሰዓት ከ30 ላይ በአንፊልድ ይገናኛሉ ሁለት አቅም የከዳቸው ክለቦች የሚያደርጉት ጨዋታ ነው የዛሬው ጨዋታ ክሎፕ ትላንትና ከጨዋታው አስቀድሞ ጋዜጣዊ መግለጫ ሲሰጡ ስለ ቼልሲ ማስተያየት ሰጥተዋልና ያሉበት አሁን ያሉበት ደረጃ በብዙዎች ለመቀበል በጣም የሚያስቸግር እንደሆነ ተናግረዋል ግን ቼልሲም እኛም ህመም አለብን ግን ቼልሲ ህመሙን የሚያከምበት መንገድ ከኛ ፍጹም የተለየ ነው ሚል አስተያየታቸው ሰጥተዋል እኔ በማብቃት አምናለሁ ተጫዋቾችን በማውጣት እና ያሉትን ተጫዋቾች ደግሞ አቅም በማጎልበት አምናለሁ ግን ቼልሲ ይሄደበት ያለው መንገድ ከዚህ በተቃራኒው ሚል አይነት እንደምታያለው አስተያየት ሰጥቷል እንግዲህ እኛ ህመም አለብን እነሱም ህመም አለባቸው ግን እንደምታዩት ቼልሲ በዘውጉር በደንብ እየተሳተፈ ነው የሚገኘው እና ህመማችንን እናከምበት መንገድ የሁለታችንን ፍጹም ይለያያል ሚል አስተያየታቸውን ሰጥቷል እውነትነት አለው ቼልሲ በጥር የዘውጉር መስኮት ብዙ ጊዜ ተጫዋቾችን ማስፈረም በጣም ከባድ ነው አረለ ትልቅ ስም ያላቸው ተጫዋቾችን ማግኘት በጣም ያስቸግራል ፖተር እንዲያውም ከጨዋታው ቀደም ብሎ ትላንት እንደዚሁ በተመሳሳይ በሰጡት ጋዜጣዊ መግለጫ ላይ አውቃለሁ በጥር የዘውር መስኮት ጥሩ ተጫዋቾችን ማግኘት በጣም ይከብዳል ግን ክለብ ይሄንን እያደረገ ነው ሚል አስተያየታቸውን ሰጥቷል ትላንትና ወደ 7 የሚጠጉ ተጫዋቾች ካልተሳሳትኩኝ በጥር ዘውር አስፈርመዋል ሊቨርፑል እንግዲህ የጋክፖን ዘውር ብቻ ነው የምናነሳው በዚህ መስኮት ከተደረጉ ዘውሮችና ምን ያክል ፍጹም ልዩነት እንዳለ አውነተነት አለ ሁለቱም አሰልጣኞች የሰጡት አስተያየት የቼልሲ መሻሻል እንግዲህ በተጫዋቾች ዝውውር ብቻ የሚወሰን ነው ወይ ጥያቄ የሚያስነሳ ነው ከዚህ በኋላ እስከምን ድረስ ይጓዛል በሚያስፈርማቸው ተጫዋቾች ብቻ በአሁን በሊግ ውስጥ ብዙ ስብስብ ካላቸው በቁጥር በጣም ብዙ ተጫዋቾች ካላቸው ክለቦች መካከል አንደኛው ቼልሲ ነው መቼም ያዟውራቸው በዚህ ክረምት ብቻ ያመጣቸው ከክረምት ጀምሮ በአጠቃላይ እስካሁን ያመጣቸው ተጫዋቾች እስከ 15 ይደርሳሉ እና አንድ ቡድን እንደመቀየር እንደማለት ነው ግን አንዳንዶቹ ዝውውሮች በተቀያሪ ወንበር ላይ ተቀምጠው የሚያሳልፉ ዝውውሮች ናቸው እና ለተቀያሪ ተጫዋች እንዴት ይሄን ያህል ገንዘብ ያስወጣል የሚያስብሉ ናቸው አንዳንዶቹ እና እንግዲህ ለሁሉም በተለያየ መንገድ ላይ የሚገኙ ናቸው እንግዲህ በሊጉ ወገብ ነው የሚገኙት ሁለቱም ክለቦች 28 ነጥብ እኩል 28 ነጥብ አላቸው እና ከመሪው ደግሞ በ19 ነጥብ ርቀት ላይ ይገኛሉ ቼልሲም ሊቨርፑልም እና የሻምፒዮንነት ተስፋ በፍጹም ሁለቱም ክለቦች የሚያስቡት አይደለም ግን የቻምፒየንስ ሊግ ስፍራን ይዞ ለማጠናቀቅ የተቻላቸውን ሁሉ ያደርጋሉ ተብሎ ነው የሚጠበቀው እርግጥ ነው ቼልሲ ከሊቨርፑል የበለጠ አንድ ጨዋታ ተጫውቷል ግን እንደዚያም ቢሆን ሁለቱ ክለቦች እኩል ነጥብ ነው ያላቸው ከ2015 በኋላ ለመጀመሪያ ጊዜ ከአንደኛ እስከ ስምንተኛ ባለው ደረጃ በፕሪሚየር ሊጉ ከነዚህ ደረጃዎች ሆነው የሚገናኙበት ጨዋታ ነው እንግዲህ ከዚህ ቀደም ባለፉት አመታት ከ2015 በኋላ ባሉት አመታት ك
ከአንደኛ እስከ ስምንተኛ ባለው ደረጃ ውስጥ ሆኖ ነበር የሚገናኙት ሁለቱ ክለቦች ግን አሁን ሁለቱም ከአንድ እስከ ስምንት ባለው ደረጃ ውስጥ ያሉም እና ለመጀመሪያ ጊዜ ይሄ ይሆናል እንግዲህ በሊጉ ዛሬ እና የተወሰኑ ነጥቦችን እንጨምር እስኪ በሁለቱ ክለቦች ጨዋታ ላይ ሊቨርፑል እና ቼልሲ እንግዲህ ከመጨረሻ 15 ጨዋታ ሊቨርፑል በቼልሲ የተሸነፈው ሁለት ጨዋታ ብቻ ነው 6 አሸንፏል 7 አቻ ተለያይቷል ስለዚህ የእርስ በርስ ግንኙነቱ ላይ ሊቨርፑል የተሻለ ታሪክ አለው ተከታታይ 3 ጨዋታ ደግሞ ሁለቱ ክለቦች የመጨረሻ ጨዋታቸው ማለት ነው ባቻ ውጤት ነው ያጠናቀቁት በፕሪሚየር ሊግ የሁለት ኩል ውጤታቸው ባለፈው አመት በዚህ ወር የተደረገ ውጤት ነው እናስተውሳለን ከዚያ ውጪ በኤኤፍኤል ዋንጫ 0-0 በተለያዩበትና ሊቨርፑል በመለያ ምት 11-10 ያሸነፈበት ጨዋታ የሚታወስ ነው ከዚያ በተጨማሪ በኤፍኤ ካፕ እንደዚሁ በተመሳሳይ ዌምብሌ ላይ 0-0 የተጠናቀቀው ጨዋታ ግን በመለያ ምት ሊቨርፑል 6-5 ያሸነፈው ጨዋታ በቅርብ ጊዜ የነበራቸው ግንኙነት ነው እና በመደበኛ 90 ደቂቃ ከተመለከትናቸው ግን የመጨረሻ 3 ጨዋታዎቻቸው በአቻ ውጤት የተጠናቀቁ ናቸው እና የመጨረሻ ሁለት ተከታታይ ጨዋታዎች ደግሞ በሁለቱ ክለቦች መካከል ግብ ያልተቆጠረበት ጨዋታ ነበር እና ዛሬስ ምን ያስመለክቱናል የሚለው ይጠቀሳል በዘንድሮው ውድድር አመት እንግዲህ ለሊቨርፑል መዳከም እንደ አንድ ምክንያት የሚነሳው የተጫዋቾች ጉዳት ነው ግን ከሊቨርፑል ባልተናነሰ እንዲያውም ከሊቨርፑል በከፋ መንገድ ቼልሲን በርከት ያሉ ተጫዋቾቹን በጉዳት ምክንያት ያጣል እና ለምሳሌ በዛሬው ጨዋታ ላይ 9 ከቋሚ አሰላለፍ ውስጥ በቅርብ ሲጠቀምባቸው ከነበሩ ተጫዋቾች በጉዳት ምክንያት የሉም እና ጆዋ ፌሊክስ ደግሞ በቀይ ካርድ ቅጣት ምክንያት የለም ስለዚህ 10 በቋሚ አሰላለፍ ውስጥ ሊጠቀምባቸው በቅርብ ሲጠቀማቸው የነበሩ ተጫዋቾች የሉም ግብ ጠባቂውን ጨምሮ እና ምን ያክል በጉዳት እየታመሰ እንዳለ ቼልሲ በደንብ ማሳያ ይመስለኛል ሊቨርፑል 5 ተጫዋቾችን በጉዳት ምክንያት ያጣል በዛሬው ጨዋታ እንግዲህ የሊቨርፑል ለየት የሚያደርገው ግልጋሎታቸው በጣም ከፍ ያሉ ነበር አንዳንድ ተጫዋቾች በቼልሲ ቤት አንዳንድ የተጎዱት ተጫዋቾች ምን ያክል ለቼልሲ ግልጋሎት መስጠት እንደሚችሉ እንኳን በቅጡ ያልተመለከትናቸው ተጫዋቾች ናቸው ገና ማረፍ ያለባቸው ዝውውራቸው እንደፈጸሙ በቅርብ ለቼልሲ ብዙ ጨዋታ ሳያደርጉ ራሳቸውን በደንብ ለክለቡ ሳያስተዋውቁ የተጎዱ ተጫዋቾች አሉ ስለዚህ ስለነሱ ማውራት መቼም በነበረ ክለባቸው በቀደመ ክለባቸው ካልሆነ በቼልሲ ይሄን ያህል ተጽኖ ያመጣሉ ይሄን አይነት ተጽኖ ያሳርፋሉ ብሎ በቀጥታ መናገር ይከብዳል በዝውውር ወቅት ምን ያክል ተጫዋቾች ብቃታቸውን እንደሚያጡ በክለቦች ለመላመድ እንደሚቸገሩ እናውቃለን የሊቨርፑል ግን ከዛ የሰለየ ነው ለምሳሌ ዛሬ ቫንዳይክ የለም በቡድን ውስጥ እና ስለ ቫንዳይክ መቼም መናገር የሚያስፈልግ አይመስለኝም ከዚያ ውጪ ሮቤርቶ ፊርሚኖ ሉዊስ ዲያዝ አርተር እና ዲያጎ ጆታ በጉዳት የሌሉ ተጫዋቾች ናቸው ስለ አርተር ነው ማናወራው አንድም ጨዋታ በሊቨርፑል መለያ እስካሁን ድረስ አላደረገም እና ከዩቬንቱስ በውሰት ከመጣ ግማሽ የውድድር አመት አስቆጥሯል እና ከዚህ በኋላ በጥር የዝውውር መስኮት እንደማይመለስ እንደዚህ ተረጋግጧል በሊቨርፑል ያለውን ቆይታ ያጠናቀቃል ተብሏል ግን ከዚህ በኋላስ ግልጋሎት ይሰጣል ወይ እኔ ጥያቄ አለኝ ዳርዊን ኑኔዝ በመጠነኛ ጉዳት ባለፈው ሳምንት አልነበረም ግን ዛሬ በጨዋታው ላይ ይሰለፋል ተብሎ ይጠበቃል የርገን ክሎፕ 1000ኛ የነጥብ ጨዋታቸውን በአሰልጣኝነት ያደርጋሉ እንግዲህ በተለያዩ በጀርመን በነበራቸው ቆይታ እንደዚሁም በእንግሊዝ በሊቨርፑል ያላቸው ቆይታ በጣም የተሳካ ጊዜ እንደሆነ እናውቃለን በመጠኑ አሁን ላይ በሊቨርፑል ጥያቄዎች የተነሱባቸው ቢሆንም ግን 1000ኛ የነጥብ ጨዋታቸውን ዛሬ ያደርጋሉ ሊቨርፑል ብዙ ግብ የሚቆጠርበት ቡድን ነው በዘንድሮ በፕሪሚየር ሊጉ በ18 ጨዋታ 25 ግቦች ተቆጥሮበታል በአማካይ ከአንድ ግብ በላይ በጨዋታ ይቆጠርበታል እንደማለት ነው እና ክሎፕ ፕላንት እንደውም ጋዜጣዊ መግለጫ ሲሰጡ የተቆጠረብንን የግቦች መጠን ካያችሁ የሻምፒዮን ለሻምፒዮን ወይም በሊጉ ወገብ ለመጨረስና እንደዚህ አይነት ደረጃዎችን ለቻምፒዮንስ ሊግ የሚጫወት ቡድን የሚቆጠርበት አይደለም ላለመውረድ የሚታገሉ ቡድኖች የሚቆጠሩበት የግብ መጠን ነው እየተቆጠረብን ያለው ሚል አስተያየታቸውን ሰጥተዋል ቼልሲ ደግሞ ግብ ማስቆጠር የሚቸገር ቡድን ሆኗል ዘንድሮ በፕሪሚየር ሊጉ ከ1995-96 የውድድር አመት በኋላ በግማሽ የውድድር አመት አነስተኛ ግብ ያስቆጠረበት አመት ይሄኛው አመት ነው ለቼልሲ 22 ግብ ብቻ ነው ያስቆጠረው በውድድር አመት ውስጥ አሁን እና በጣም ደካማ ማጥቃት ነው እያየን ያለ ነው በቼልሲ በኩል ከተቆጠረበት ከማነው ካስቆጠረበት የግብ መጠን በአንድ ብቻ ያነሰ 21 ግቦች ደግሞ ተቆጥረውበታል ስለዚህ በሁለቱም የማጥቃትና የመከላከል የሜዳ ክፍሎቹ ላይ ምን ያክል ሚዛን የጎደለው ቼልሲ እንደሆነ በደንብ የሚያሳይ ቁጥር ይመስለኛል እንግዲህ ዛሬ በቼልሲ በኩል ሙድሪክ የመጀመሪያ ጨዋታውን ያደርጋል ተብሎ ይጠበቃል ሙሉ የጨዋታ ክፍለ ጊዜውን ላናየው እንችላለን ግን የተወሰኑ ደቂቃዎችን በጨዋታው ላይ ያሳልፍ ይችላል ሚል አስተያየታቸውን ግራሃም ፖተር ትናንትና ሰጥተዋል
ሌሎች ዛሬ የሚደረጉ ጨዋታዎች አሉ። በሊጉ ሌስተር ሲቲ ከብራይተን 12 ሰዓት ላይ ይገናኛሉ። ሳውዝሃምፕተን ካስቶን ቪላ በተመሳሳይ ሰዓት ይጫወታሉ። ዌስትሃም ከኤቨርተን፣ በርነማውዝ ከኖቲንግሃም በተመሳሳይ 12 ሰዓት ላይ የሚደረጉ ጨዋታዎች ናቸው። ክሪስታል ፓላስ ከኒውካስል ዩናይትድ ምሽት 2 ሰዓት ከ30 ላይ ይጫወታሉ። ክሪስታል ፓላስ በጣም ፈታኝ ሳምንታትን እያሳለፈ ነው። እውነት ለመናገር ከቶተንሃም ጋር ተጫውቶ 4-0 በቼልሲ 1-0 ተሸነፈ። ከዩናይትድ ጋር ባለፈው ሳምንት 1-1 ተለያየ። ከዚያ እንግዲህ ዛሬ ኒውካስልን ይገጥማል። ከአንድ እስከ አራት ካሉ ክለቦች መካከል በተከታታይ ሁለቱን የሚገጥምበት ማነው ሶስቱን የሚገጥምበት ነው እና በጣም ፈታኝ ሳምንት ነው። ቀጣይ ሳምንት ደግሞ ከማንቸስተር ዩናይትድ ጋር ዳግም ይገናኛል። ምክንያቱም ባለፈው የተጫወቱት ተስተካካይ ጨዋታ እንደሆነ እናውቃለን። የሰባተኛ ሳምንት ከዩናይትድ ጋር ከሚያደርገው ጨዋታ ደግሞ ከዚያ በኋላ ከብራይተን ጋርና ከብሬንትፎርድ ጋር እንደዚሁም ከሊቨርፑል ጋር ይጫወታል። በጣም በጣም ፈታኝ ጨዋታዎች ናቸው በተከታታይ ሁሉም ጨዋታዎች። ከአንድ ጨዋታ በኋላ ደግሞ ማንቸስተር ሲቲ እና አርሰናልን ይገጥማል። ስለዚህ ለክሪስታል ፓላስ ሁሉም ነገር እንግዲህ በእነዚህ ሳምንታት የሚያልቅ ይመስለኛል። እነዚህ ጨዋታዎች የክለቡን በሊጉ የሚይዘውን ደረጃ የሚወስኑ ጨዋታዎች ይመስሉኛል። ከዚያ ውጭ ያሉት ጨዋታዎች በአንጻራዊነት ከነዚህ ቀለል ስለሚሉ እንግዲህ የተሻለ ውጤት ሊያስመዘግብ ከቻለ በእነዚህ ያስመዘግባል። ግን የውድድር ዓመቱ ምርጥ ጊዜ ለማሳለፍ እነዚህ ቡድኖች ጋር የሚያደርገው ከነዚህ ቡድኖች ጋር የሚያደርገው ጨዋታ በጣም በጣም ወሳኝ ነው። ፕሪሚየር ሊጉ ነገም ይቀጥላል። የሳምንቱ ሌላ ትልቅ ጨዋታ እንግዲህ ነገ ደግሞ ይደረጋል። አርሰናል ከማንቸስተር ዩናይትድ ምሽት 1:30 ላይ በኤምሬትስ ይገናኛሉ። አርሰናል በፕሪሚየር ሊጉ የተሸነፈበት ብቸኛው ጨዋታ ይሄ ጨዋታ ነው፣ ከዩናይትድ ጋር ያደረገው ጨዋታ ዘንድሮ። ስለዚህ የነገውን ጨዋታ ለየት የሚያደርገው በሜዳው ነው ጨዋታውን የሚያደርገው በአርሰናል በኤምሬትስ እና ይበቀላሉ የሚለው ይጠበቃል። ቀጥተኛ የዋንጫ ተፎካካሪ ጭምር ነው ማንቸስተር ዩናይትድ ለአርሰናል። ስለዚህ ዩናይትድን ማሸነፍ አንድ የዋንጫ ተፎካካሪን እንደማስቀረት ነው እና ያንን እድል ለመጠቀም ነው የሚጫወተው። ምንም እንኳን ኤሪክ ቴን ሃግ አስቀድመው የዋንጫ ተፎካካሪ አይደለንም እኛ ብለው ራሳቸውን ቢያገሉም፣ ግን በቁጥራዊ እውነታ አሁንም ማንቸስተር ዩናይትድ በዋንጫ ፉክክር ውስጥ ያለ ቡድን ነው፣ ከሌሎች ክለቦች በተሻለ ከማንቸስተር ሲቲ ቀጥሎ። ማንቸስተር ዩናይትድ ከሰር አሌክሳንደር ቻፕማን ፈርጉሰን በኋላ ለሁለተኛ ጊዜ ነው ለዋንጫ የሚፎካከረው ባለፉት ዓመታት ከ2013 በኋላ በ11 ዓመት ውስጥ እንደማለት ነው እና በጣም በጣም ብዙ ዓመት እንግዲህ በድጋሚ እየተቆጠረ ነው እና እንደ ሊቨርፑል ረጅም ዓመት ያስቆጠራል አያስቆጥርም የሚለው ነው ጥያቄ የሚሆነው። ግን በ2017-18 በጆዜ እየተመራ ሁለተኛ ያጠናቀቀበት ዓመት የተሻለ ዩናይትድ ከፈርጉሰን በኋላ ለዋንጫ የተፎካከረበት ዓመት ነው። ከዚያ ዓመት ቀጥሎ እንግዲህ የዋንጫ ፉክክር እድል አለው ከተባለ ይሄኛው ዓመት ነው። አስቀድመን እንዳነሳ ነው አሁንም ገና ብዙ ጨዋታዎች አሉ። 18 ጨዋታ ብዙ ነገር ይቀይራል። ግን እንደዚያም ሆኖ እንግዲህ በዋንጫ ፉክክር ውስጥ ያለ አንደኛው ቡድን ነው። ከዚያ ውጭ አርሰናል ከቬንገር በኋላ ለመጀመሪያ ጊዜ ለዋንጫ ሊበቃ እንግዲህ በጣም በጣም በጥሩ መንገድ ላይ ያለ ቡድን ነው እና ከቬንገር እና ከፈርጉሰን ዘመን በኋላ ማንቸስተር ዩናይትድ እና አርሰናል ለዋንጫ የሚፎካከሩበት ዘመን መጣ ማለት ነው። በቴን ሃግና በአርቴታ እና አዲስ ዘመን እየመጣ ነው። ሁለቱ በጣም በጣም የተለየ ጊዜም በሊጉ በማሰልጠን እያሳለፉ ነው። ቴን ሃግ የመጀመሪያ ዓመቱ ነው። አርቴታ በደንብ ተላምዶታል ሊጉን። በምክትልነት በሲቲ ብዙ ዓመት ሰርቷል። አርሰናልንም ከተረከበ በኋላ ሶስተኛ ዓመቱ ነው። ስለዚህ ጥሩ ነገሮችን በደንብ በአርሰናል እያስመለከተ ነው የሚገኘው እና ያን ማሳካት የሚችልበት እድል ካለ እንግዲህ ይሄኛው በጣም በጣም የተሻለው ሲዝን ይመስለኛል። አርሰናል በኤሚሬትስ ከሰባት ጨዋታ ለመጨረሻ ጊዜ አርሰናል ማን ነው ዩናይትድን ከገጠመበት ሰባት ጨዋታ አምስቱን አሸንፏል። የተሸነፈው በአንድ ጨዋታ ብቻ ነው። ስለዚህ በኤሚሬትስ በዩናይትድ ላይ በቅርብ በጣም ፍጹም የበላይነት አለው እና ይህንን ለማስጠበቅ ዛሬ ጨዋታውን ነገ ጨዋታውን ያደርጋል። በታሪክ እንግዲህ አርሰናል የፕሪሚየር ሊግ መሪ ሆኖ ማንቸስተር ዩናይትድን ሲገጥም ለሶስተኛ ጊዜ ነው በፕሪሚየር ሊግ ታሪክ። በ2004 ዋንጫ ባነሳበት ዓመት የሊግ አናት ላይ ሆኖ ዩናይትድን ገጥሞ ነበር። ከዚያ በኋላ ደግሞ በ2007 በተመሳሳይ የሊግ መሪ ሆኖ ዩናይትድን ገጥሞ ነበር። ከነዚህ አጋጣሚዎች ውጪ እንግዲህ ነገ ደግሞ ለሶስተኛ ጊዜ አርሰናል የሊግ መሪ ሆኖ ማንቸስተር ዩናይትድን ይገጥማል። እሁድ እንደዚሁ ሌሎች ጨዋታዎች ይደረጋሉ። ማንቸስተር ሲቲ ከወልቭስ 11 ሰዓት ላይ የሚደረግ ጨዋታ ነው። ሊድስ ከብሬንትፎርድ በተመሳሳይ 11 ሰዓት ላይ በእንግሊዝ ፕሪሚየር ሊግ በዚህ ሳምንት የሚደረጉ ጨዋታዎች ናቸው። የጣሊያን ሴሪአ መርሃ ግብሮች እናንሳ። የ19ኛ ሳምንት መርሃ ግብሮች
እንደዚሁ ከዛሬ ጀምሮ ይደረጋሉ። ሳለርኒታና ከናፖሊ ምሽት 2 ሰዓት ላይ የሚያደርጉት ጨዋታ ዛሬ እንደዚሁ በጣሊያን ሴሪያ ይጣበቃል። የናፖሊ የዘንድሮ የጣሊያን ሴሪያ ጉዞ መቼም ብዙዎቻችን በጣም ምንደነቅበት ነው። በውድድር አመቱ እስካሁን ድረስ አንድ ጨዋታ ብቻ ነው የተሸነፈው እና እስካሁን ድረስ በሊጉ ካደረጋቸው በርከት ያሉ ጨዋታዎች አብዛኛዎቹም በበድል ያጠናቀቀው ከ18 ጨዋታ 15ቱን አሸንፏል። ነሂ ምን ያክል በጥንካሬ የተጓዘ እንዳለ በደንብ ማሳያ ይመስለኛል። ናፖሊ በሴሪአ 20 ጨዋታ ይቀራል 18 ጨዋታ ነው እስካሁን ያደረጉት። ግን በእንደዚህ አይነት አያያዙ እንግዲህ ከ1990 በኋላ ለመጀመሪያ ጊዜ ዋንጫ የሚያገኝበት እድል በጣም ሰፊ ይመስላል። 32 አመታት ዋንጫ ለማግኘት ተጉዟል እና ተጠብቋል። ይሄን ጥያቄ መመለስ እድል ካለው እንግዲህ ዘንድሮ በጣም ጥሩ ጉዞ ላይ ያለው ሲዝን ይመስለኛል። በ1987 እንደዚህ ዋንጫ አንስቶ እንደነበር እናስታውሳለን። በጣሊያን ሴሪአ 2 ዋንጫዎች ብቻ ናቸው ያሉት እና ሶስተኛውን ለማሳካት ነው ዘንድሮ እየተጣጣረ የሚገኘው እና እንዳልኩት እንግዲህ አንድ ሽንፈት ብቻ ነው እስካሁን ድረስ በሊጉ ያጋጠመው እና ብዙዎች የማራዶናን ዘመን የሚመስል ናፖሊ እየተመለከተን ነው ያሉ ይገኛሉ። በእርግጥ ነው ዘንድሮ ይፎካከራል ብሎ እየተበቀ ሰው ያለ አይመስለኝም። ድሬስ ሜርተንስ፣ ኢንሲኜ፣ ኩሊባሊን የመሳሰሉ የክለቡ ምልክቶችን ለቋል በክረምት የዝውውር መስኮት እና እንደነ ኪሚንጃይ ክቫራትስኬሊያን የመሳሰሉ ተጫዋቾችን ወደ ክለቡ ያመጣው እና በእነዚህ ተጫዋቾች ናፖሊ ዋንጫ ያነሳል ብሎ እየተበቀ ማንንም ሰው ያለ አይመስለኝም። የውድድር አመቱ ሲጀመር ግን ፍጹም የቀደሙ ኮከቦችን ለቆ በጣም የተሳካ ጊዜ ነው በሴሪአው ያሳለፈ የሚገኘው እና የማራዶና ዘመን የአንድ ሰው ገድል አድርገው የሚወስዱት ብዙዎች አሉ። የዘንድሮ ደግሞ በርከት ያሉ ከዋክብቶች በስማቸው በጣም የገዘፉ ባይሆኑም ግን በቡድን ስራ ላይ ባላቸው ተሳትፎ በጣም የተለየ ጊዜን በሊጉ ያሳለፉ ያሉ ተጫዋቾች አሉና በእነሱ ታጅቦ ነው ዋንጫ የሚያነሳው የሚሉ ሰዎች አሉ። እኔ አልስማማም። በማራዶናም ዘመን በጣም ጥሩ ተጫዋቾች ነበሩት ናፖሊ ዋንጫ ሲያነሳ። ብቻውን ማራዶና በጣም የተለየ ጊዜን ያሳለፈ ስለነበረ እንዲያው የሱስን ብቻ ይዘመር ስለነበረ እንጂ እንደነ ካሬካ፣ አንድሪያ ካርኔቫሌ የመሳሰሉ ተጫዋቾች በቡድኑ ውስጥ ነበሩ እና ደግሞ ፌራራ በጣም አስደናቂ ተጫዋቻቸው ነው። እሱም በዚያ ዘመን የነበረ ተጫዋች ነው። ግን ብዙዎች ስለነዚህ ተጫዋቾች ያነሱም ስለ ናፖሊ ድል፣ ስለ ናፖሊ ስኬት ሲነሳ ማራዶና ቀድሞ ይነሳል። ምንም ጥያቄ የለውም። የሁሉ ነገር አብዮት አስጀማሪያቸው በናፖሊ ማራዶና ነው። ግን እንደዚህ አይነት በጣም ስም ያላቸው ተጫዋቾችን በውስጥ ነበሩ። እንግዲህ ከዚያ ዘመን በኋላ ናፖሊ ለዋንጫ በጣም የቀረበ ይመስላል። ፊዮረንቲና ከቶሪኖ ምሽት 4:45 ላይ ይገናኛሉ። ቬሮና ከሌቼ ምሽት 5:11 ሰዓት ላይ በጣሊያን ሴሪያ የሚደረግ ጨዋታ ነው። በስፔን ላሊጋ እንደዚሁ ጨዋታዎች አሉ። አትሌቲኮ ማድሪድ ሪያል ቫያዶሊድ 2:30 ላይ ጫውታሉ። ሴቪያ ከካዲዝ ምሽት 5 ሰዓት ላይ ይገናኛሉ። ኤስፓኞል ከሪያል ቤቲስ 12 ሰዓት ላይ፣ ራዮ ቫይካኖ ከሪያል ሶሲዳድ አስቀድሞ 10 ሰዓት ላይ በጣሊያን ሴሪአ ዛሬ የሚደረጉ ጨዋታዎች ናቸው። እንግዲህ በትልልቅ የአውሮፓ ሊጎች የሚደረጉት ጨዋታዎች እነዚህ ናቸው። ምናልባት በጀርመን ቡንደስሊጋ ዛሬ ጨዋታዎች ይደረጋሉ። ቦኸም ከሀርታ በርሊን፣ ፍራንክፈርት ከሻልክ፣ ኡኒየን በርሊን ከሆፈንሃይም ዛሬ ከሚደረጉ ጨዋታዎች መካከል የሚጠበቁት እነዚህ ናቸው። የዩቬንቱስን ጉዳይ እናንሳ አይደለ? መቼም እንግዲህ ለብዙዎች በጣም የሚያስገርም ይመስለኛል። ዩቬንቱስ የክለብ የቦርድ አባላቶቹ ለቀቁ እና ሙሉ ቦርዱ ራሱን ከኃላፊነት አገለለ የሚሉ መረጃዎች ሲሰሙ ያን ያክል የጠነከረ ነገር በክለቡ የተበቀ ሰው ያለ አይመስለኝም። የክለቡ የውጤት ማጣት ለነሱ መልቀቅ በዋንኛ በመንስኤነት በመክንያትነት ይጠቀሳል የሚል እንጂ እንደዚህ አይነት ቅሌት ከበስተጀርባው አለ ብሎ የሚጠብቅ ሰው ያለ አይመስለኝም። እና አሁን የጣሊያን እግር ኳስ ፌዴሬሽን ክለቡ 15 ነጥብ እንዲቀጣ መወሰኑን አስታውቋል። በዚህ ምክንያት እንግዲህ እስከ 10ኛ ደረጃ ድረስ ነው ዝቅ የሚለው። ቅጣቱ የሚጸድቅ ከሆነ እርግጥ ነው ማን ነው ዩቬንቱስ ይግባኝ ጠይቋል ተገቢ አይደለም በሚል እና የተጣለበትን የቅጣት መጠን ለማቅለል አሊያም እንግዲህ ሙሉ ቅጣቱን ለማስነሳት እስከ ምን ድረስ ያስችላል የሚለውን ባናውቅም ይግባኝ ጠይቋል። ከይግባኙ በኋላ ሙሉ ውሳኔው ይጸድቃል። አሁን ላይ የቅጣት ውሳኔ መተላለፉን ግን እንደዚሁ የጣሊያን እግር ኳስ ፌዴሬሽን አስታውቋል። 15 ነጥብ በጣም ብዙ ይመስለኛል። ብዙ ነገሮች ለቸገሩት ዩቬንቱስ እና በብዙ መከራ ነው ይሄን ስኬት አምስት ተከታታይ ጨዋታ ማሸነፍ ማለት ነው ወይ መሸነፍ እንደማለት ነው። እና ይሄ
بتام بزونو غدي بقرب سامنتات يا وتيت مشاشال ياساية كبزوت غير بوحالا نبر ودا سوستنيا درجة كف يالو فيونتوس اهون يهنن هولو لفاتون ودا منانات ميقير قطاتي مسلينيا لي تلالفبت غدي يا كلبو حالا فيوچ منالبات ككالتشيو بولي قليت بوحالا بتام تلقو يا ليفر يا يوفنتوس قليت يهنيا مسلينيا غدي بكلبو تاريخ عند كالتشيو بولي باي هونم ك ዋንኛው እንግዲህ የተጫዋቾችን የደሞዝ ክፍያ ይከፍልበት የነበረው መንገድ ከዚያ ውጪ ተጫዋቾችን ያዘዋውር የነበረበት መንገድ በአጠቃላይ የክለቡን ፋይናንስ ይመራበት የነበረው መንገድ በፍጹም ሊጉ በማይፈቅደው መንገድ እና በብዙ ማጭበርበሮች የታጀበ እንደነበረ ያልነበሩትን ስፖንሰሮች እንደነበሩት የነበሩትን ስፖንሰሮች ያስገቡ ያገኘ የነበረውን ገንዘብ ደግሞ በመጨመር ማያገኘውን ገንዘብ እንዳገኘ አድርጎ ነው ሲያስመዘግብ ነበር የተባለው ከ2018 አስንቶ እስከ 2020 ድረስ ስለዚህ በእነዚህ ምክንያቶች ነው ቅጣት የተጣለበት እና ከዚህም ጠንከር ያለ ጊዜ ማነው ቅጣት ሊጠብቀው እንደሚችል ይተበቃል አንደኛው በውጤት ማጭበርበር ውስጥም እንዲያው በተወሰነ መልኩ እጁ አለበት እየተባለ ነው የሚገኘውና እሱ እነት ተጣርቶ የሚረጋጋት ከሆነ በጣም የተለየ ጊዜ ደግሞ ግሪ ሌላ ተጨማሪ ቅጣት ይተበቃል ተብሎ ነው የሚተበቀው ለሁሉም አሁን በ በሊጉ ዳስረኛ ደረጃ ዝቅ ለማለት ይገደዳል እና ደግሞ በእነዚህ አይነት ስራ ውስጥ እጃቸው የነበሩ ሰዎች በሙሉ ቁጣታቸውን ይቀበላሉ አንደኛው ፋቢዮ ፓራቲቺ ናቸው የቶተንሃም ስፖርቲንግ ዳይሬክተር ሆኖ አሁን እየሰሩ ይገኛሉ ግን በዩቬንቱስ በነበራቸው ጊዜ ነው ይሄንን ድርጊት የፈጸሙት የሁለት አመት ተኩል ቁጣት በጣሊያን እግር ኳስ ፌዴሬሽን ተጥሎባቸዋል ስለዚህ በጣሊያን የትኛውም የእግር ኳስ እንቅስቃሴ ላይ መሳተፍ አይችሉም ለሁለት አመት ተኩል አንድሪያ ኔሊ የክለቡ ሊቀመንበር የነበሩት ሰው ለሁለት አመት ቁጣት ተጥሎባቸዋል እሳቸው በገዛ ፍቃዳቸው ከቦርድ ኃላፊነት ራሳቸውን አንስተዋል ግን ከዚህ በኋላ ወደ እግር ኳስ መመለስ ከፈለጉ ከሁለት አመት በኋላ ነው የሚመለሱት እና ይሄ በጣም ከባድ ቁጣት ይመስለኛል ፓቪል ኔድቬድ የስምንት ወራት ቁጣት ተጥሎበታል እሱም እንደዚሁ አሁን በክለቡ እየሰራ እንዳለ ይታወቃል በዳይሬክተርነት ለዚህ እነዚህ ሁሉ ሰዎች እንግዲህ በዩቬንቱስ ቁጣት ተጥሎባቸዋል ግን يوفنتوس بكرمت يزور ورمسكوت ያስፈረማቸው የነበሩ ተጫዋቾች እናሳውሳለን አረ ለአንዳንዶቹ በነጻ ዝውውር ይምጡ እንጂ ግን የክፍያ መጠናቸው በጣም ከፍ ያለ ነው ለምሳሌ ፖግባን ወደ ክለቡ ሲያመጡት በነጻ ዝውውር ነው ያመጡት ከማንቸስተር ዩናይትድ ጋር ሁሉ ስለተጠናቀቀ ግን ይሄ ብቻውን ለማነው በነጻ መምጣቱን ብቻውን ደግሞ ብዙ ነገሮችን ያቀላል ማለት አይደለም የዙውር መንገንዘቡ ስለቀረ እንዲያው ክፍያው ይቀንሳል ማለት አይደለም እንዲያም ክፍያቸውን ከፍ አድርገው ነው የሚደራደሩ ተጫዋቾች የዙውር ገንዘብ ከሌለባቸው ክለቦች ስለዚህ ፖግባ ጥሩ ገንዘብ ነው የሚያገኘው በጣም ትልልቅ ዙውሮችን ፈጽመዋል እነት ለመናገር ክረምት ላይ ዲማሪያን አምጥተዋል እና እንደዚህ አይነት ያደረጓቸው ዙውሮች አብዛኛዎቹ ከቭላሆቪች አንስቶ ብዙ ማጭበርበር የነበረባቸው እና የተጫዋቾች ክፍያ የሚፈጽምበት መንገድም የጣሊያን እግር ኳስ የማይፈቅደውና የማይመርጠው እና የተጭበረበረ መንገድ እንደሆነ ሊጉ አስታውቋል የዙውር ጉዳዮችን መልከት አረለ ትላንት ትልልቅ ዙውሮችን የሰማንበት ለት ነው አርሰናል የሊያንድሮ ትሮሳርድን ዙውር ይፋ አድርጓል ትናንትና ለዙውሩ ለብራይተን 27 ሚሊዮን ፓውንድ ከፍሏል ይሄ የ28 አመት የቀይ መስመር የቤልጅየም ያጥቂ ስፍራ ተጫዋች እንግዲህ በአርሰናል በሊጉ ቶሎ ለመላመድ እድል ይኖረዋል ተብሎ ነው የሚጠበቀው አርቴታ ትናንትና ስለ ተጫዋቹ አስተያየቱን ሰጥቷል በብራይተን ጥሩ ነገሮችን አሳይቶናል እና በክለባችን በሚገባ ቶሎ ለመላመድ ከሚችሉ ተጫዋቾች መካከል አንደኛው ይሆናል ብዬ ተስፋ አደርጋለሁ ምክንያቱም ሊጉን በደንብ ያውቀዋልና ሚል አስተያየቱን ሰጥቷል ስለዚህ ተጫዋቹ እንግዲህ በብራይተን በጣም የተሳካ ጊዜ ነበረው ነው ስለመናገር ግን በቅርብ ጊዜ በተለይ ባለፈው ሳምንት ከዲዘርቢ ጋር የነበረው ሰጣ ገባ ለመልቀቁ አንደኛው ምክንያት ይመስለኛል ዲዘርቢ ከቡድኑ ውጪ አድርጎት እንደነበር እናሳውሳለን እና የተጫዋቹን አንዳንድ ነገሮች አልወደድኩም እና ለሱም በግልጽ ነገር ያለው እንደዚህ አይነት ባህሪዎችን አልቀበልም በሚል ከቡድኑ ውጪ አድርጎት እንደነበር እናሳውሳለን ቀደም ብሎ ዝውውሩ እንደሚጠናቀቅ ይታወቅ ነበር እና ላላና የቡድን አጋሩ ነው በብራይተን ያለሱ ብዙ ነገሮችን ማድረግ እንችላለን ብሏል ያለፉት ሶስት ጨዋታዎችን በደንብ ተመልከቷቸው እሱ አልነበረም እና ቡድናችን 3-0 4-0 እንደዚህ አይነት ብዙ ግቦችን ያስቆጠረ የሚያሸንፍ ቡድን ነው ስለዚህ ያለሱን ንጓዛለን የሚል አስተያየት ሰጥቷል እርግጥ ነው በክለቡ ግን እንደዚህ ይበል እንጂ ላናና በጣም አስፈላጊ ተጫዋች ነው በዘንድሮው ድራማት
በፕሪሚየር ሊጉ 7 ግቦች አስቆጥሯል እና በጣም ጥሩ የግብ ተሳትፎ ካላቸው ተጫዋቾች መካከል በክለቡ አንደኛው ነው ለአርሰናል በጣም ጥሩ ዝውውር ይመስለኛል አርቴታ አትላንትና የቅርብ ጊዜ ነው የረጅም ጊዜ የቅዳ ካላችሁ ነው ተብሎ ሲጠየቅ የፈረመው የረጅም ጊዜ ቅር ነው የአራት አመት ተኩል ኮንትራት ነው የፈረመው ስለዚህ ያጭር ጊዜ ኮንትራት አይደለም ግን የፈለገ ቢሆን ብሏል ዋንጫ ለማንሳት የሚጓዝ ቡድን የአጭርና የረጅም ጊዜ ቅር ያስፈልጉታል ስለዚህ አንዳንድ ጊዜ ያጭር ጊዜ ቅዶችንም ቢሆን ያሳኩ መጓዝ ያስፈልጋል የሚል አስተያየቱን ሰጥቷል ትናንትና አርቴታ ለሁሉም ትናንት ከተሰሙት ዝውውሮች መካከል ይሄኛው አንደኛው ነው ሌላኛው ሜምፊስ ዴፓይ አትሌቲኮ ማድሪድን ተቀላቅሏል ከባርሴሎና ነው ወደ አትሌቲኮ ማድሪድ ያመራው እስከ 2025 ድረስ በዋንዳ ሜትሮፖሊታኖ የሚያቆየውን ኮንትራት ተፈራርሟል ከ3 እስከ 4 ሚሊዮን ዩሮ ድረስ ለጆጉሮ አትሌቲኮ ማድሪድ ወጪ ያደርጋል ተብሏል ከዚያ ወጪ ያኒክ ፌሬራ ካራስኮን ባርሴሎና ማስፈረም የሚችል ከሆነ በዚህኛው ስምምነት እንዲያስፈረም እንደዚሁ በአማራጭነት ተካቷል ተብሏል ግን ፌሬራን ሲያስፈረም ያለ ገንዘብ አይደለም ገንዘብ ከፍሎ ነው ግን በቀላሉ ተጫዋቹን ማግኘት የሚችልባቸው ስምምነቶች አካቷል ተብሏል ዴፓይ በዘንድሮ የውድድር አመት በባርሴሎና በቋሚነት እየተጫወተ አይደለም እንደምናውቀው ተጫዋች ጉዳት ሲኖር አሊያም እንደማሞያ ነው በክለቡ ያገለገለ የሚገኘው ግን በጣም ጥሩ ዝውውር ይመስለኛል ለሱ በአትሌቲኮ ማድሪድ ምን አይነት ጊዜ ያሳልፋል የሚለው ኮዲሁ መወሰን ባይቻለም ግን የተሻለ ጊዜ ሊያሳልፍ እንደሚችል ምንም ጥያቄ የለውም ከዚያ ውጪ ቼልሲ የኖኒ ማዱዌኬን ዝውውር እንደዚሁ ከፒኤስቪ ማጠናቀቁን ይፋ አድርጓል 35 ሚሊዮን ዩሮ ለተጫዋቹ ዝውውር አውጥቷል በአጠቃላይ ከ400 ሚሊዮን ዩሮ በላይ በአዲሱ ባለሀብት ቼልሲ ለዝውውር አውጥቷል በጣም ከፍተኛ ገንዘብ ነው ይሄ ተጫዋች እንግዲህ ያስቀድሞ በፒኤስቪ በነበረው ቆይታ በቋሚነት የሚጫወት ተጫዋች አይደለም በቀያሪው ወንበር ላይ የሚያሳልፍ ተጫዋች ነው እና ለዚህ ተጫዋች ይሄን ሁሉ ገንዘብ ማውጣት በብዙዎች ያነጋገረን የሚገኘው ከዚያ ውጪ እንግዲህ የክሪስ ውድ ወደ ኖቲንግሃም ፎረስት ያደረገው ዝውውር ትላንት ከተሰሙት መካከላቸው ዳኒ ኢንግስም እንደዚሁ በ12 ሚሊዮን ፓውንድ ከካስቶን ቪላ ወደ ዌስት ሃም መዘዋወሩ በክለቡ ይፋ አድርጓል ትላንት